ሰላም የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የምንመለከተው እንዴት አድርገን ስልካችን እንደ ኮምፒውተር መጠቀም እንደምንችል ነው። ወይም ኮምፒውተር ላይ መስራት የምንፈልገውን እንዴት አድርገን ስልካችን ላይ እናገኘዋለን የሚለውን ማሳያችሁ። ከዛ በፊት ግን ሰብስክራይብ ያላደረጋችሁ ሰብስክራይብ ያደርጋችሁ የዚህ የዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። ቪዲዮ ከተመቻችሁ ደግሞ ላይክ አድርጉ። አሁን ቀጥታ ወደ አፕሊኬሽኑ ስንሄድ አፕሊኬሽኑ ዊንዶውስ 7 ሲሙ ይባላል። ይህን ፕሌይ ስቶር ላይ ታገኙታላችሁ ወይም ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማለት ነው። አሁን ቀጥታ ከፍተን እንመልከተው ማለት ነው። አንዴ ይሄ ነው አፕሊኬሽኑ። ይህን ቀጥታ አንዴ እንጫነው። አሁን እየተነሳ ነው። አሁን ተነሳልን ማለት ነው። አሁን ይሄኛውን ከነካ ነው በአዲስ ኢሜል አካውንት እንድንገባ ነው የሚፈቅድልን። ይሄኛውን ግን ከፍተን ዝም ብለን እንግባ። አንዴ ጫን ታደርጉታላችሁ። ይሄኛውን ይኸው አሁን ልክ እንደ ኮምፒውተር ሙሉ ኢንተርፌሱ ሙሉ ኮምፒውተር ነው የሚመስለው። ሲነሳም ድምጹም ልክ እንደ ኮምፒውተር ነው የሚመስለው። አሁን ኮምፒውተር ላይ ያለውን ነገር እዚህ ላይ ታገኙታላችሁ ማለት ነው። እነዚህን እዚህ ጋር ያሉትን አፕሊኬሽኖች ስልኬ ላይ ነው ያመጣኋቸው። እዚህ ጋር እንዴት እንደመጣው ታሳያችኋለሁ። እዚህ ጋር በዚች ስታርት የምትለዋን አንዴ ጫን አድርጋችሁ ከዛ በኋላ ኦል ፕሮግራም ትሉታላችሁ። ከዛ በኋላ ስልካችሁ ላይ ያለውን በሙሉ እዚህ ጋር ያመጣላችኋል ማለት ነው። ምሳሌ ይህን ካሜራ የሚለውን አንዴ አድርጌ ሴንድ ቱ ዴስክቶፕ ወደ ዴስክቶፕ ይኸው ሴንድ ቱ ዴስክቶፕ አድርጌ ወደ ዴስክቶፕ መስደድ ይችላል ማለት ነው። እዚህ ላይ ያለው በሙሉ ስልካችሁ ላይ ያለውን አፕሊኬሽን እዚህ ጋር አምጥታችሁ መጠቀም ትችላላችሁ። እዚህ ጋር ወርድ መጻፍ ብትችሉ እዚህ ጋር ይሄን ነክታችሁ ልክ እንደ ኮምፒውተር መጻፍ ትችላላችሁ። እዚህ ጋር ይኸው ሙሉ ኢንተርፌሱ አለ። እዚህ ጋር እንደ ነክታችሁ የፈለጋችሁትን መጻፍ ትችላላችሁ። እዚህ ጋር ቦልድ እያደረጋችሁ ይኸው እንደዚህ እያደረጋችሁ እዚህ ጋር ደግሞ ከለር መምረጥ ብትፈልጉ ይኸው በዚህ ከለር አሁን ይኸው እንደዚህ እያደረጋችሁ ሙሉውን መጻፍ ትችላላችሁ ማለት ነው። ልክ እንደ ኮምፒውተር ኤክሴል አለው ማለት ነው። ሌላ ነገር ደግሞ ማሳያችሁ እዚህ ጋር ክሮም ስትከፍቱ ልክ እንደ ኮምፒውተር ኒው ታብ እየከፈታችሁ መጠቀም ትችላላችሁ ማለት ነው። ይኸው እዚህ ጋር ኒው ታብ አደረጋችሁ አንዴ ነካችሁ ይሄንን ይኸው የፈለጋችሁትን ያክል ኒው ታብ እየከፈታችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር የፈለጋችሁትን እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው። ልክ እንደ ኮምፒውተር ነው። ሌላ እዚህ ጋር ብራይትነስ ይኸው አጅስት ማድረግ ትችላላችሁ። እንደዚህ ያደረጋችሁ አጅስት ማድረግ ትችላላችሁ ማለት ነው። ይሄን እዚህ ጋር ሰዓት አለላችሁ። ይሄን ደግሞ ሰዓቱን አጅስት ማድረግ ትችላላችሁ። ልክ እንደ ኮምፒውተር ነው። ይሄን ቀጥታ ፕሌይ ስቶር ላይ ታገኙታላችሁ። ቪዲዮ እንደወደዳችሁት አልጠራጠርም። ከወደዳችሁት ደግሞ ላይክ አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱ።